ሰላም እንዴት ናችሁ? ተስፋም ኬል ሞላ እባላለሁ። እንኳን ወደ ቻናሌ በሰላም መጣችሁ። ልክ ባለፈው የመጀመሪያው ቪዲዮ ላይ እንዳየነው ቤዚክ ኤሌክትሮኒክስ እንጀምራለን ማለት ነው። አሁን ብዙ ነገር የምናያቸው ነገሮች ይኖራሉ። የመጀመሪያው የምናየው ቤዚክ ፓርቶቹን ነው። ይሄ ማለት ቮልቴጅ፣ ሬዚስታንስ እና ከረንት አንድ ኤሌክትሪካል ሰርኪዩት የምናነሳቸው ናቸው። እነሱን እናያለን። በሁለተኛ ደረጃ እንደገና ሎድ ኮኔክሽን እናያለን። ይሄ ማለት ፓራለል እና ሲሪየስን የያዘ ማለት ነው። ፓራለል ሲሪየስ ኮኔክሽኖች እንዴት ናቸው የሚለውን ከዛ በሶስተኛ ደረጃ እንደገና ደግሞ ምን እናነሳለን? የቮልቴጅ ታይፖችን እናነሳለን። ቮልቴጅ ታይፖችን ማለት ነው። ይሄ ማለት ኤሲ እና ዲሲ የሚባሉትን ማለት ነው። ከዛ በአራተኛ ደረጃ እንደገና ደግሞ ሰርኪዩት ታይፖችን እናነሳለን። ሰርኪዩት ታይፖችን ማለት ነው። ሰርኪዩት ታይፖችን እናነሳለን። ይሄ ማለት ኦፕን ሰርኪዩት፣ ክሎዝድ ሰርኪዩት የሚባሉትን ማለት ነው። ከዛ እንደገና ደግሞ ከዛ በኋላ ሰርኪዩት ታይፕን ካየን በኋላ ቤዚክ ኮምፖነንቶችን ረዘም ያለው ፓርት ይሄን የሚሆነው ቤዚክ ኮምፖነንቶችን እናያለን ማለት ነው። ከዛ በኋላ በመጨረሻ ይሄንን ባየነው መሰረት አንድ ላይ ምን እንሰራለን? አወር ፈርስት ሰርኪዩት እንሰራለን ማለት ነው። ይሄ ማለት ያው በኤሌክትሪካል ሄሎ ወርልድ እንሰራለን ማለት ነው። ሄሎ ወርልድ ሰርኪዩት እንሰራለን ማለት ነው። ስለዚህ በመጀመሪያ ከዚህ እንጀምራለን ማለት ነው። ስለዚህ ቮልቴጅ ማለት ነው ከሚለው እንጀምራለን። አሁን ይሄኛው ቢሆን ሎድ ብለን ብናስበው አንድ ሜተድ አለ፣ ኤሌክትሮኒክስ ቤዚክ ኤሌክትሮኒክ ሜተድ ማለት ነው። ዋተር ፓምፕ ሜተድ የሚባለው ማለት ነው። ሳምሃው ዋተር ፓምፑ እንደዚህ ቢሆን ላይ ጎበዝ አይደለሁም። ያው በዚህ ፓምፕ ውስጥ ማለፍ የሚችለው የውሃ መጠን ከረንት እንለዋለን። ይሄ ማለት የውሃው መጠን በዚህ ጋር ኤሌክትሮኒክስ ላይ ስንመጣ ምን ይሆናል? በአንድ ዋየር ውስጥ ማለፍ የሚችለው የኤሌክትሮን ብዛት ማለት ነው። እሱን ከረንት እንለዋለን። በዚህ ውስጥ የሚያልፈው ፍጥነቱ ደግሞ የማለፍ ፍጥነቱ ደግሞ ምንድን ይባላል? ቮልቴጅ ይባላል ማለት ነው። ስለዚህ እዚህ ጋር ደግሞ እንደምታዩት ጥብቅ አድርጎ የሚይዘው ይሄ ማለት ጀስት ፍጥነቱንም ብዛቱንም ሊገድብ የሚችለው እዚህ ጋር ያለው ደግሞ ይሄንን ጥብቅ አድርጎ የሚይዘው ደግሞ ምን ይባላል? ሬዚስታንስ ይባላል። እና የራሱ የሆነ ፒክቸር አለው። እዚህ አካባቢ አሳያችኋለሁ። ፒክቸር አለችው ዋተር ፓምፕ ሜተድ ጥብቅ አድርጎ ሲይዘው ምናምን ነገር እና በደንብ እሱን ዲስክራይብ የምታደርግ ነው። እሱ ይሄኛው ሬዚስታንስ ልክ ከረንት እና ቮልቴጅ ነው ማለት ነው። ስለዚህ ልክ በዛ ሜተድ አንድ ሎድ ካለ እንደዚህ በዚህ ውስጥ ማለፍ የሚችለው የኤሌክትሮን ብዛት ከረንት ይባላል ማለት ነው። ማለፍ የሚችልበት ፍጥነቱ ቮልቴጅ ይሆናል። ከዛ በኋላ የማሳለፍ ብቃቱ ደግሞ ምንድን ይባላል? ሬዚስታንስ ይባላል። ሬዚስታንሱ በጣም ከፍ እያለ በመጣ ቁጥር ምን እያለ ይመጣል? ይሄ እየጠበበ ይመጣል ማለት ነው። ይሄ ማለት የሚያሳልፍበት ፍጥነትም ብዛትም የሚያሳልፈው ኤሌክትሮን ብዛትም ምን እያለ ይመጣል? እየቀነሰ ይመጣል ማለት ነው። ፍሎ በጣም ይቀንሳል። ባነሰ ቁጥር ደግሞ ይሄ ምን እያለ ይመጣል? እየሰፋ ብዙ እያለ ይመጣል። ቴክኒካሊ ዜሮ የሚባል ሬዚስታንስ የለም። ወደ ዜሮ አፕሮች እየሆነ በመጣ ቁጥር ፍሪሊ ማለፍ ይችላሉ ማለት ነው። ልክ እንደዚሁ ማለት ነው። ቮልቴጅ ከሬዚስታንስ እና ከረንት ይሄን አይነት ሪሌሽን ያላቸው ፎርሙላውን ማየት ከፈለግን ቮልቴጅ ኢኳልስ ቱ ከረንት ታይምስ ሬዚስታንስ ነው ማለት ነው። ስለዚህ እዚህ ያለውን ቮልቴጅ ለማወቅ ወይም በዚህ ውስጥ የሚያልፈውን የኤሌክትሮን ፍጥነት ለማወቅ ከፈለግን ምን እናደርጋለን? ከረንቱን በምን እናባዛለን? በሬዚስታንሱ እናባዛለን ማለት ነው። ቮልቴጅ እናገኛለን። ከረንትን ለማግኘት ጀስት ኦቨር አር አድርገን ከረንት ኢኳልስ ቱ የሚያልፍበት ፍጥነት ከሬዚስታንሱ ጋር ይሆናል ማለት ነው። እንደዚህ አድርገን ማግኘት እንችላለን። ወደ ሁለተኛው ቶፒካችን ስንመጣ ሎድ ኮኔክሽን ነው። አንድ ሎድ አሁን ይሄኛው እዚህ ጋር ያሳያችሁ አንድ ብቻ ነውና ሁለተኛ ሎድ መጨመር ብንፈልግ ፎር ኤግዛምፕል አሁን ሬዚስታንስ ብናይ ይሄኛው አንድ ሬዚስታንስ ነው። ሁለተኛ ሎድ ለመጨመር ብንፈልግ የምንጨምርበት ሁለት አይነት መንገድ አለ። አንደኛው ሜተድ ሁለት እግር ነው ያለው እዚህና እዚህ ጋር። ስለዚህ የመጀመሪያው ሜተድ የሚሆነው
በዚህኛው እግር መቀጠል ነው። ይሄ ማለት ሲሪስ ኮኔክሽን ማለት ነው። ልክ ከረንቱ በዚህ ይመጣል። ከዛ ይሄኛውን ካለፈ በኋላ ማንን የሚያገኘው ይሄንን ዳይሬክትሊ እንዲያገኘው ማድረግ ማለት ነው። ስለዚህ ይሄኛው ሲሪስ ኮኔክሽን ይባላል። ሲሪስ ኮኔክሽን ላይ ከረንታቸው እዚህም ያለው ከረንት እዚህም ያለው ከረንት ተመሳሳይ ነው። ምክንያቱም በአንድ ፓምፕ ሲያልፍ እዚህ ያለው ፓምፕ እንደዚህ ጠበብ እዚህም ጋር ሌላ ጠበብ ያለ ነገር ቢኖር በሁለቱም ፓምፕ ሊያልፍ የሚችለው ከረንት መጠን የኤሌክትሮን መጠን ተመሳሳይ ነው። ማለትም ቱቦ ውስጥ ያለው ውሃ እስከሆነ ድረስ የሚያልፈው ማለት ነው። ስለዚህ ከረንት ይመሳሰላል ማለት ነው። ቮልቴጅን ካየነው ግን እዚህ ጋር ያለው ቮልቴጅ እና እዚህ ጋር ያለው ቮልቴጅ ተመሳሳይ አይሆንም። ይሄ ማለት ፍጥነቱ ማለት ነው። ምክንያቱም እዚህ ጋር ፍጥነቱን ሊገድበው ስለሚችል እዚህ ጋር ያለው ፍጥነት ምን ሊል ይችላል? ሊቀንስ ይችላል። ወይም ከረንት ዳይሬክሽኑ ወደዚህ ከሆነ እዚህ ጋር ያለው ፍጥነት ትንሽ ጋብ ሊል ስለሚችል እዚህ ጋር ያለው ፍጥነት የተለያየ ነው ሊሆን የሚችለው። ስለዚህ እዚህ ጋር ያለው ቪ1 ከሆነ እዚህ ጋር ያለው ቪ2 ነው የሚሆነው ማለት ነው። ስለዚህ የተለያየ ከረንት ይኖራቸዋል ማለት ነው። ሁለተኛው ሌላ ሎድ አድ የማድረግ ሜተድ ደግሞ ፓራለል ይባላል። ይሄ ማለት ፎር ኤግዛምፕል አንድ ሎድ ቢኖረን እንደዚህ አራውን የሚባል ሁለተኛ ስንጨምርበት ሁለተኛውን እግር በምንድን እናደርገዋለን? አንደኛውን እግር ዳይሬክትሊ ከአንደኛው እግር ጋር ሁለተኛውን ደግሞ ከሁለተኛው እግር ጋር እንደዚህ አድርገን እናያይዛለን ማለት ነው። ስለዚህ አርቱን አድ ስናደርግ ማለት ነው። እዚህ ጋር ምን ይሆናል? አሁን ከረንት እንደዚህ ከመጣ በኋላ አይ ብንለው ይሄኛውን እዚህ ጋር ሲመጣ ወደዚህ አይ1 ይሄ ወደዚህ ደግሞ አይቱ ሆኖ ተከፋፍሎ ይሄዳል ማለት ነው። ስለዚህ አሁን በዚህ ሌላ ፓምፕ ብናዘጋጅ ብለን ብናስብ ማለት ነው። ፎር ኤግዛምፕል እንደዚህ አድርገን ሌላ ፓምፕ ብናዘጋጅ ብለን ብናስብ እስከዚህ ድረስ ውሃው ተመሳሳይ የሆነ ከረንት ይኖረውና እዚህ ጋር ምን ይሆናል? ግማሹ ውሃ ወደዚህ ይመጣል፣ ግማሹ ውሃ ወደዚህ ይመጣል ማለት ነው። ልክ በሱ መልኩ ልታዩት ትችላላችሁና ለዚህም ነው ሆፕፉሊ ኢትዮጵያ ውስጥ ብዙ ጊዜ ውሃ ቶሎ የማይደርሰን ሲገነጣጠል እያነሰ ይመጣል። ብዙ ጊዜ ሲገነጣጠል ልክ ከረንትም እንደዚህ በጣም ብዙ ቦታ እንትን ስትሉት በጣም እያነሰ ይመጣል ማለት ነው። ተመሳሳይ አይዲዮሎጂ ነው ያለው። ይመሳሰላል፣ ግን ስቲል ግን በዚህና በዚህ ሲመጣ ግን ፍጥነቱ ምንድነው? ተመሳሳይ ነው የሚሆነው ፍጥነቱ። ያው ጀስት እናንተ ይሄኛው ጠበብ ካለ ያው ፍጥነቱ ሊጨምራል ልትሉ ትችላላችሁ። ግን ስቲል ይሄኛው አይዲዮሎጂ በምንም ይሰራል ማለት ነው። በኤሌክትሮኒክስም ይሰራል። የራሱ የሆነ ሬዚስታንስ የራሱ የሆነ እንትን አለው፣ ሬዚስቲቪቲ ሌንግዝ ኦቨር ኤሪያ። በዚህም ዲፔንድ ይሆናል። ስለዚህ ያንም ልክ ትሆናላችሁ። ግን ጀስት ተመሳሳይ የሆነ ቲክነስ ነው ያላችሁ ብለን ብናስብ በዚህ የሚመጣውና በዚህ የሚመጣው መጠኑ ነው፣ የውሃው መጠን ነው እንጂ የሚለያየው ምንድናቸው ማለት ነው? የውሃው የፍጥነት መጠን ተመሳሳይ ናቸው። ይሄ ማለት በኤሌክትሮኒክስ እንትን ስናየው እዚህ ጋር ያለው ቮልቴጅ እና እዚህ ጋር ያለው ቮልቴጅ ምንድነው? ተመሳሳይ ነው ማለት ነው። ተመሳሳይ የሆነ ቮልቴጅ ነው ያላቸው። ኦኬ። ስለዚህ ሎድ ኮኔክሽን የፓራሌል እና የሲሪስ ይህንን ይመስላል። ሶስተኛው የምናየው ነገር ኤሲ እና ዲሲ ቮልቴጅ የሚባሉት ነው። ቮልቴጅ ሁለት አይነት ቮልቴጆች አሉ። የመጀመሪያው እዚህ ጋር ኤሲ እንየው ካልን ኤሲ ማለት ኦልተርኔቲቭ ከረንት ማለት ነው። ይሄ ማለት ኦልተርኔት የሚያደርግ ከረንት ነው ያለን ማለት ነው። ልክ እንደዚህ ኦልተርኔት የሚያደርግ ከረንት ነው ያለን ማለት ነው። ይሄንን ብዙ ጊዜ ምን ላይ ቤት ላይ የምንጠቀማቸው አምፖሎች፣ ስቶቮች፣ ሶኬት ላይ የምንጠቀመው ዳይሬክት እንደዚህ ሁሉም ነገሮች ዳይሬክት የምንወስዳቸው ከኤልፓ የምንወስደው ፓወር ሁሉ ምንድነው ማለት ነው? ኦልተርኔቲቭ ከረንት ነው ማለት ነው። እና ይሄ ከረንት የራሱ የሆነ ማክሲመም እና የራሱ የሆነ ሚኒመም ቫልዩ ያለው፣ በዛ ሚኒመም እና ማክሲመም ቫልዩ ኦልተርኔት እያደረገ እንትን ይላል። ያው ጀስት እኛ በአይናችን ማየት ስለማንችል እሱን አይደንቲፋይ አናደርገውም ማለት ነው። ግን ኦልተርኔት የሚያደርግ ነው ማለት ነው። ዲሲ የምንለው ከረንት ደግሞ ዲሲ ቮልቴጅ ወይ ዲሲ ኤሲ እና ዲሲ አይደል የምንለው። ይሄኛው ደግሞ ምንድነው የሚያደርገው ማለት ነው? ዳይሬክት የሆነ ነው ማለት ነው። ስለዚህ ፎር ኤግዛምፕል ኤሲ 5 ቮልት ከሆነ ከየት እስከ የት መሄድ ይችላል? ከ5 እስከ -5 ድረስ መሄድ ይችላል። ዲሲ ግን 5 ቮልት ካለን ዳይሬክትሊ ምንድነው ማለት ነው? 5 ቮልት ነው ማለት ነው። እሱን ይዞ ነው የሚሄደው ማለት ነው። ስለዚህ ይሄኛው ኤሲ የምንለዋለን፣ ይሄኛው ዲሲ የምንለዋለን። ዲሲ ብዙ ጊዜ የምንጠቀመው
ሪል ታይም እንጠቀማቸው ነገሮች ስልካችን የሚወስዱ አሁን ፎር ኤግዛምፕል ዲሲ ነው። እንደገና ደግሞ ጀስት ፒሲያችን የሚቀበለው ዲሲ ቮልቴጅ ነው። ኤቭሪቲንግ ቲቪያችንም ዲሲ ነው የሚቀበለው። ያ ኖርማሊ ቲቪው የሚቀበለው ዳይሬክትሊ ኤሲ ነው፣ ግን ውስጡ ኤሲ ቱ ዲሲ ኮንቨርተር አለው። እሱን በመጠቀም አይሲዎቹ ዳይሬክትሊ የሚወስዱት ከዲሲ ነው እንጂ ያው ሶኬት የሚጠቀመው ኤሲ ነው። ቻርጀሮቻችን ኤሲ ቱ ዲሲ ኮንቨርተሮች ናቸው። ብዙ ጊዜ ዲጂታል የሆኑ ነገሮች የሚጠቀሙት ዲሲ ዳይሬክት ከረንት ነው እና እሱን ኮንቨርት እንዴት ማድረግ እንችላለን እሱን በሌላ ቪዲዮ እናያለን ማለት ነው። ስለዚህ ኤሲ እና ዲሲ ልዩነቱን ሆፕፉሊ ያወቃችሁ ይመስለኛል። ካላወቃችሁ ኮሜንት ላይ ጥያቄ መጠየቅ ትችላላችሁ። ኦኬ ሎድ ኮኔክሽን ጨርሰናል። ዲሲ እና ኤሲ ቮልቴጅ ታይፕ ጨርሰናል። ሶ አሁን ምንድነው የሚቀረን? ኦፕን እና ክሎዝድ ሰርኪዩት። ኦፕን እና ክሎዝድ ሰርኪዩት ጀስት ለመናገር ያክል ክሎዝድ ሰርኪዩት ማለት ጀስት የተገናኘ ማለት ነው። ይሄ ማለት አሁን ፎር ኤግዛምፕል አንድ ኤልኢዲ ቢኖረን እንደዚህ አይነት ኤልኢዲ ቢኖረን እዚህም ቮልቴጅ በዚህ ግራውንድ የተደረገ ከሆነ ይሄኛው አሁን ከረንት ምን ያደርጋል? ሉፕ ያደርጋል። ልክ ከረንት እንደዚህ ሉፕ የሚያደርግበት ሰርኪዩት ከሆነ ምንድነው እንላለን? ክሎዝድ ሰርኪዩት ነው ማለት ነው። ከረንት ሉፕ ስለሚያደርግ ማለት ነው። ኦፕን ሰርኪዩት ደግሞ የምንለው ኦፕን እንትን ያላለ ሰርኪዩት ቢሆን ማለት ነው። ይሄ ምንድነው? የተከፈተ ሰርኪዩት ቢሆን ፎር ኤግዛምፕል አሁን እንደዚህ ብሎ እዚህ ጋር አንድ ቮልቴጅ ቢኖረን እዚችኛዋ ኤልኢዲ ብትሆን ይሄኛው እንደዚህ ቢሆን ኦፕን ሰርኪዩት እንለዋለን። ምክንያቱም ከረንት በዚህ ቢመጣ ከዛ በዚህ ያልፋል፣ ከዛ እዚህ ጋር የለም ማለት ነው። ኦልሞስት ኤር ሬዚስታንስ ኢንፊኒቲ ስለሆነ ማለፍ አይችልም፣ ስለዚህ ይቀራል ማለት ነው። ኦፕን የሆነ ሰርኪዩት ነው ማለት ነው። ሾርት ሰርኪዩት የምንለው አለ። ሾርት ሰርኪዩት ደግሞ የምንለው ዳይሬክትሊ ምንም ሎድ ሳይኖር ሲቀር ነው ማለት ነው። ይሄ ቮልቴጁ ቢኖር እንደዚህ ሲሆን ማለት ነው። መልቲሜተር ላይ ብዙ ጊዜ ያው ጢን የምትል ድምጽ ያለችው እሷ እንትን የምትልበት ማለት ነውና እሱን ሰርኪዩት ሾርት ሰርኪዩት እንለዋለን። ሶ ክሎዝድ ሰርኪዩት፣ ኦፕን ሰርኪዩት እና ሾርት ሰርኪዩት የሚባሉ አሉ። እነሱን ማወቅ ይኖርባቸዋል ማለት ነው። እሱን ጨረስን። ሶ ቤዚክ ኮምፖነንት የምንላቸው አሉ።